የማንያ ዘዋል እሸቱ ስልጠና ሳክስ ነው ለዋጭ ነው? ለዋጭ ነው። ዴቫ ባይ ዘ ዌይ ሜንተሯ ነበርኩኝና ለስኬቷ ከፍተኛ ሚና ተጫውቻለሁ። እውነት እሸት ስኬት ከተ አዎ አዎ። በተለይ ግቢ ነው የተገናኘ ነው። አስቱ ታይምስ የሚል ጋዜጣ ነበረው። እኔም ራሴን ክለብ አሳድ ነበረ። ፋይናሊ ቲክቶክ፣ ሶሻል ሚዲያ፣ ዋትኤቨር የሆነ ቦታ አድርሶናል ሁለታችንንም። ቤኪም እዚህ አለ። ሰው ግቢ ነው ያገናኘን። ግቢ ላይ ጓደኞች ማፍራት ትችላላችሁ፣ ፓሽናችሁን መከተል ትችላላችሁ፣ ቢዝነስ መጀመር ትችላላችሁ፣ ግቢ ላይ ዝነኛ መሆን ትችላላችሁ። ግቢ ላይ ዩኒቨርሲቲው ከሚያስተምራችሁ ጎን ለጎን የህይወታችሁን እጣ ፈንታ የሚለውጥ ነገር መማር ትችላላችሁ። እና ምንድን ነው የምትለው ለሴሚናሩ ታዳሚ ወጣቶች? እንግዲህ ኑ ተለወጡ፣ እንደኔ ስኬታማ ለመሆን እላችኋለሁ። ቴንክ ዩ ሶ ማች ቤኪ። ምትለዋለ አሪፍ ነው። እንገናኝ ነገ ሰኞ አይደል? ሰኞ እንገናኝ። ቴንክ ዩ።